ሰላም ተማሪዎች ዛሬ የስድስተኛው ሌሰናችን እንጀምራለን። ስድስተኛው ሌሰናችን ደግሞ የሚያጠነጥነው ሞዴል ኤክስለሪ ቨርብስ ናቸው። ሞዴል ኤክስለሪ ቨርቦችን ከምን አንጻር እናያቸዋለን የሚለው ነው ዋናው። እዚህ ላይ ፎከስ የምናደርግበት ሞዴል ኤክስለሪ ቨርቦችን የተለያየ አይነት ሞድስ ኦር አቲቲዩድ በምንገልጽበት ጊዜ የትኛውን አቲቲዩድ በየትኛው አይነት ሞዴል ኤክስለሪ ቨርብ እንገልጸዋለን የሚለውን ነገር እናያለን ማለት ነው። ስለዚህ መጀመሪያ ላይ ከዴፊኒሽን ነው። Modal auxiliary verbs generally express the speaker's attitudes or modes. The speaker's attitudes or modes, So, for example, they are used to express that a speaker feels something is necessary. Speaker feels that something is necessary or obligatory, advisable, permissible, or possible. እነዚህ ነገሮች ልንገልጽበት እንችላለን። apart from this ከዚህ ደግሞ በተጨማሪ we can use the modal auxiliary verbs to express ability and also certainty and ability. ስለዚህ ዛሬ የምናያቸው ከእነዚህ ውስጥ የተወሰኑትን እናያለን። በሂደት በየሌሰኖችም ደግሞ እየከፋፈልን አጠቃቀማቸውን በዝርዝር እንመጣባቸዋለን ማለት ነው። የመጀመሪያው ኤክስለሪ ቨርብ የምንጠቀመው ነሰሲቲ ወይም ደግሞ ኦብሊጌሽን። ስለዚህ ነሰሲቲ እና ኦብሊጌሽን በምንጠቀምበት ጊዜ ደግሞ በስፋት የምናገኛቸው ማስት እና ሀብቱ። ማስት፣ ሀብቱ፣ ኒድቱ። በብዛት ማስት እና ሀብቱ ብንጠቀምም ኒድቱም የነዚህን ሮል መጫወት እንደሚችል ማሳሰብ ይቻላል ማለት ነው። ስለዚህ እነዚህን ዲፍረንሳቸውን ስላይት ዲፍረንስ ስንል በመካከላቸው ያለው ልዩነት በዋናነት በማስት እና በሀብቱ መካከል ትንሽ ልዩነቶች አሉ። እነዚህ ልዩነቶች ምንድን ናቸው የሚለውን ነገር እስኪ መጀመሪያ ላይ ነኝ። ሀብቱ የሚለውን በምንጠቀምበት ጊዜ it expresses impersonal obligation። ኢምፐርሰናል በምንልበት ጊዜ ከሰውየው ከራሱ ከተናጋሪው ከስፒከሩ ሳይሆን ከሶስተኛ ወገን ኤክስተርናል ኦቶሪቲ፣ ኤክስተርናል ፓወር፣ ሎው ህግ ሊሆን ይችላል። it could be school rule, it may be traffic rule, or it may be the authority of a person. አለቃ ለአንድ መስሪያ ቤት በዛ የመስሪያ ቤቱ አለቃ የሚያስተላልፈው ትዕዛዝ፣ እንደዚህ አይነት ነገሮች በምንገልጽበት ጊዜ ከማስት በበለጠ የምንጠቀመው ሀብቱን ነው ማለት ነው። እስኪ ይሄን በምሳሌ ነው። in France you have to drive on the right። እዚህ ፈረንሳይ ውስጥ መኪና የሚነዳው በቀኝ በኩል ነው ማለት ነው። ምክንያቱም በብሪቲሽ በሌፍት በኩል ስለሚነዱ ማለት ነው። ይሄን እንደ ህግ ያለ። ስለዚህ ይሄ ለምንድን ነው ሀብቱን የተጠቀምነው? because it is the traffic law and the traffic rule ስለሆነ ማለት ነው። ሁለተኛውን እስኪ ነው። ሄኖክ has to wear a suit at work። ሄኖክ has to wear a suit at work. He is a manager or he's a bank manager። ስለዚህ አሁን እዚህ ላይ ባንክ ሰራተኞች በአብዛኛው የሚለብሱት ሙሉ ልብስ ነው። ምክንያቱም እነሱ ሙሉ ልብስ መልበስ አለብን ብለው ሳይሆን የመስሪያ ቤታቸው ህግ ስለሆነ ማለት ነው። ስለዚህ እዚህ ጋር የመስሪያ ቤት ህግ ስለሆነ መልበስ ያለባቸው ሙሉ ልብስ ነው። ስለዚህ አሁን ደግሞ ሄኖክ የባንክ ማኔጀር ስለሆነ የባንኩ ህግ ደግሞ ሙሉ ልብስ መልበስን ስለሚያስገድድ ወይም ደግሞ ሙሉ ልብስ መልበስ ጠቀሜታ አለው ወይም ደግሞ ህጉ ነው ብሎ ስላሳሰበ ይሄን በዛ መልኩ ገልጾታል ማለት ነው። ስለዚህ አሁን እዚህ ላይ ሀብቱን ወይም ሀዝቱ እንደ ሳብጀክቱ በምንጠቀምበት ጊዜ የኤክስተርናል ኦብሊጌሽን ወይም ደግሞ that is thought necessary due to external authority or external situation ከሚለው ጋር ማገናኘት እንችላለን ማለት ነው። በሌላ መልኩ ማስት የሚለውን ደግሞ ስናይ ሰውየው ራሱ ነው። ከዛ ከውጭ የመጣ አስገዳጅነት ሳይሆን it is an obligation believed by the person himself or herself. So that's why we say must is used to express personal obligation or whatever is necessary by the speaker himself or herself. አሁን ተናጋሪው በራሱ ይሄ ነገር ይጠቅመኛል፣ ይሄ ነገር ጥሩ ነው፣ ይሄ ነገር ግዴታዬ ነው ብሎ የሚያስባቸው ነገሮች ካሉ መጠቀም ያለበት ምን ነው ማለት ነው? ማስት ነው። ከሀብቱ የተሻለ ማስት ይገልጽለታል። ለምሳሌ I must
stop smoking as it is not good for my health ስለዚህ ለጤናዬ ጥሩ ስላልሆነ ማጨስ ማቆም አለብኝ ብሎ ሰውየው ራሱ ወሰነ ነገር ግን ዶክተሩ ማጨስ ማቆም አለብህ ቢለው ማስትን ሳይሆን የሚጠቀመው ምን ነው ማለት ነው ሀብቱን ይጠቀማል ለምሳሌ ይሄን I have to stop smoking because the doctor says so ዶክተሩ እንደዚህ ስላለ ማቆም አለብህ ስላለኝ የዶክተሩ ትዕዛዝ ነው ስለዚህ ይሄኛው ደግሞ ከሶስተኛው ወገን ስለመጣ ማስትን ሳይሆን መጠቀም ያለብን ማለት ነው ሀብቱን መጠቀም አለብን ማለት ነው አሁን እዚህ ላይ ግን ሰውየው ራሱ ለጤናዬ ጥሩ ስላልሆነ ማጨስ ማቆም አለብኝ ብሎ ስለወሰነ I must stop smoking as it is not good for my health በሚለው በዛ መልኩ ጠቅሶታል ማለት ነው ሁለተኛው ምሳሌ ላይ ስናየው my hair looks terrible I must get it cut ስለዚህ አሁን በመስታወት ሳየው የራሴ ፀጉር በጣም እንትን ብሏል አስቀያሚ ሆኗል ወይ ደግሞ በጣም መጥፎ ሆኗል ስለዚህ ሄጄ ፀጉሬን መቆረጥ አለብኝ ብሎ ወሰነ ሰውየው እንደዛ ነው ስለዚህ አሁን እዚህ ላይ እኔ ራሴ ጠቃሚ ነው ፀጉሬን መስተካከሉ ጠቃሚ ነው ይሄው ስለወሰንኩ ከሶስተኛ ወገን የመጣ ስላልሆነ ማስትን ተጠቅሜያለሁ need to it is necessary የሚለውን ነገር ይገልጽልናል need to በዛ መልኩ ልጠቀመው እችላለሁ ለምሳሌ I need to finish my homework now አሁን ላይ መጨረስ አለብኝ የቤት ስራዬን ማለት ነው ስለዚህ በዛ መልኩ መጥቀስ እችላለሁ we need to save more money to buy a house ቤት ለመግዛት ገንዘብ መቆጠብ አስፈላጊ ነው የሚለውን ነገር ስለዚህ በኒድ ቱ መጥቀስ ይቻላል ማለት ነው ስለዚህ አሁን እዚህም ላይ ኒድ ቱ በሁለቱም መንገድ ሳይሆን በኖርማሊ መጠቀም እንደምንችልና ኔሴሲቲ ወይም ደግሞ ኦብሊጌሽን መጥቀስ እንደሚችል ማሰብ እንችላለን ማለት ነው የሚቀጥለው ላይ መታሰብ ያለበት አሁን አንድ ነገር ይጠቅማል ወይም ደግሞ ኔሴሰሪ ኢምፖርታንት ነው ብለን ስናስብ ማስት ሀብቱ ኒድ ቱ ተጠቅመናል አስፈላጊ አይደለም it is unnecessary ወይም ደግሞ ምንም አይነት ግዴታ የለበትም ብለን የምናስበውን በምን አይነት መንገድ እንገልጻለን ስለዚህ ይሄን ለመግለጽ ሶስት አይነት አማራጮች አሉን የመጀመሪያው don't ወይም doesn't have to ይሄ እንደ ሳብጀክቱ ነው she doesn't have to or he doesn't have to I don't have to ስለዚህ እንደ ሳብጀክቱ ልዩነት doesn't have to እና don't have to መጠቀም እችላለሁ ይሄ አንደኛው ኦፕሽን ነው or simply I can use needn't የሚለውን ብቻውን መጠቀም እችላለሁ ሶስተኛው don't need to አሁን እዚህ ላይ የኒድ ቱ አጠቃቀም ኒድ ቱ ብቻውን በሚመጣበት ጊዜ we don't need to use to የሚለውን መጠቀም አስፈላጊ አይደለም ወይም ደግሞ to ከኒድንት ጋራ ወይም ኒድ ኖት ከሚለው ጋራ መጠቀም ብዙም አስፈልግም ወይም ደግሞ መጠቀም የለብንም ማለት ነው ነገር ግን ኔጌቲቭ ማርከሩ ከኒድ ቀድሞ ከመጣ I don't need to she doesn't need to ስለዚህ ኔጌቲቭ ማርከሩ ከኒድ ቀድሞ ከመጣ to ያስፈልገናል ኒድ የሚለው እና ከዛ ኔጌቲቭ ማርከሩን ከተጠቀምኩ ከኔጌቲቭ ማርከሩ በኋላ ምንም አይነት to የሚል ቃል እንደማያስፈልገን ማየት እንችላለን ማለት ነው ስለዚህ let's look at through example አሁን ይሄን በምሳሌ ነው we don't need to stay in a hotel in Addis Ababa we can stay at my brother's ስለዚህ እዚህ ጋር ምንድነው አዲስ አበባ በምንሄድበት ጊዜ ሆቴል ውስጥ የመቆየት አያስፈልግም ምክንያቱም ከወንድሜ ቤት መቆየት ስለምንችል ነው አሁን እዚህ ላይ ለምንድነው absence of obligation እና unnecessary ያልነው አይ ከወንድሜ ቤት መቆየት እየቻልኩ እንደገና ሆቴል ደግሞ ብይዝ እከስራለሁ እንጂ ይሄ የግዴታ ነገር የለብኝም ስለዚህ አላስፈላጊ የሆነ ነገር አድርጌያለሁ ማለት ነው ኤክስትራ የሆነ ወጪ አወጣው ማለት ነው ስለዚህ አሁን we don't need to stay in Addis Ababa at a hotel because we can stay at my brother's አሁን my brother's ብዬ ነው የቆምኩታል my brother's home የሚለው ኦቤስ ስለሆነ ነው ሁለተኛው ደግሞ Solomon doesn't have to do his washing Solomon doesn't have to
do his washing because his sister does it for him። ስለዚህ ያጠባውን ስራ እህቱ ስለጨረሰችለት ወይም ደግሞ እህቱ ስላጠበችለት እሱ ማጠብ አይጠበቅበትም ወይም ደግሞ ማጠብ ለሰለሞን አስፈላጊ አይደለም ነው። ስለዚህ አሁን እዚሁ ጋር በዛ መልኩ ማየት እችላለሁ ማለት። እዚህ ላይ ኒድንት ኦር ዳዝንትን በምጠቀምበት ጊዜ ደግሞ ሶስተኛ ምሳሌ ሰሎሞን ኒድንት ኦር ዳዝንት ኒድ ቱ ዱ ያልኩት። ሁለተኛውስ ሰሎሞን ዳዝንት ሃቭ ቱ እዚህ ላይ ዳዝንት ሃቭ ቱ በምንልበት ጊዜ አነሳሪ የሆነ ነገር ነው። ኒድንት በምንልበትም አነሳሪ የሆነ ነገር ነው። ሶስተኛው ላይ ስንመጣ ኔጌቲቭ ማርከሩን የት ጋር ነው የተጠቀምነው? ከኒድ በኋላ በምንጠቀምበት ጊዜ ሰሎሞን ኒድንት ዱ ነው። ሰሎሞን ኒድንት ቱ ዱ አይደለም። ሰሎሞን ኒድንት ዱ ዘ ዋሽንግ። ነገር ግን ዳዝንት ኒድ ቱ የሚለውን መጠቀም ከፈለኩ ሰሎሞን ዳዝንት ኒድ ቱ ዱ ነው። ስለዚህ ዳዝንት ከኒድ ቀድሞ ከመጣ ቱ ያስፈልገኛል፣ ኒድንት ብቻውን ከመጣ ቱ አያስፈልገኝም የሚለውን ነገር እዚህ ጋር ቅድም የተነተንኩትን እንድታዩት ስለፈለኩ። አሁን እዚህ ላይ ማስት የሚለውን በኔጌቲቭ ስናደርገው ኢትስ ኖት ዩዝድ ቱ ሾው አብሰንስ ኦፍ ኦብሊጌሽን ወይም ደግሞ አነሰሰሪ ስለሆነ ነገር ስናወራ አይደለም፣ ሌላ አይነት ትርጉም ይዞ ነው የሚመጣው። ስለዚህ ትርጉሙ ምንድን ነው የሚለው ጥያቄ። ስለዚህ እዚህ ላይ ማስት ኖት ወይም ማስትንት ኢዝ ዩዝድ ኢን ኦርደር ቱ ኤክስፕረስ ፕሮሂቢሽን ኦር ሳምቲንግ ዛት ኢዝ ኖት አሎውድ፣ ሳምቲንግ ዛት ኢዝ ኖት ፐርሚትድ፣ ስላልተፈቀደ ነገር ስለተከለከለ ነገር ማውራት ከፈለኩ ማስትንት ወይም ደግሞ ማስት ኖትን እጠቀማለሁ። ፎር ኢንስታንስ ዩ ማስትንት ዌር ሾርትስ ኤንድ ኤ ቲሸርት ቱ ኤ ጆብ ኢንተርቪው ኢትስ ኖት አሎውድ ይላል። አይፈቀድም፣ የተከለከለ ነው። ቁምጣና ቲሸርት ለብሶ ጆብ ኢንተርቪው ላይ መቅረብ የተከለከለ ነው፣ አይፈቀድም የሚለውን ነገር ያሳየኛል ማለት ነው። የሚቀጥለው ፓርት ላይ ቢ ላይ የምናየው modal auxiliaries used to express advice. What are these modal auxiliary verbs most of the time? Should, ought to, had better. እነዚህ ሞዳል አውክሲላሪ ቨርቦች አድቫይስ ለመስጠት ወይም ደግሞ ሰዎችን ለመምከር እንጠቀምበታለን ማለት ነው። ከዛ በፊት ግን እነዚህ ቃላቶች ብዙ ጊዜ ኮንፊውዚንግ ናቸው። ብዙ ሰዎች ሲሳሳቱ የሚታዩቸው ቃላቶች ስለሆኑ እስኪ እናያቸው። የመጀመሪያው ኤ ላይ ያለው ምንድን ነው የሚለው? ADVISE ነው የሚለው። እናነበው ምንድን ነው የምንለው? አድቫይዝ ዝ ነው። ስ እንደ ዝ ነው ምናምን አድቫይዝ። ሁለተኛውስ ስ ነው፣ አድቫይስ ነው የምንለው። ስለዚህ ይሄን በምንልበት ጊዜ they are from the same family አንድ ቤተሰብ ላይ ናቸው። ነገር ግን they are different in terms of part of speech ደረጃ የሚሰጡት ግልጋሎት ይለያያሉ። ስለዚህ አድቫይዝ የሚለው ቨርብ ነው፣ አድቫይስ የሚለው ግን ናውን ነው። እስኪ እነዚህን በምሳሌ እናያቸው። what do you advise me to improve my English? ስለዚህ እዚህ ጋር የሚያስፈልገኝ ምንድን ነው? ቨርብ ነው የሚያስፈልገኝ። ምክንያቱም ዱዩ ከሳብጀክት በኋላ ቨርብ ነው የሚያስፈልገኝ፣ አክሽን ወርድ ስለሆነ ቨርብ። ስለዚህ አድቫይዝን ተጠቅሜያለሁ። ቢ ላይ can you give me some advice to improve my English? ስለዚህ እዚህ ጋር ሰም የሚለው ቃል ምንድን ነው? ኳንቲፋየር ደግሞ ዲተርሚነር ነው የሚባሉት። ዲተርሚነር ደግሞ የአጀክቲቭን ሮል ነው የሚጫወቱት። አጀክቲቮች ደግሞ ከናውን በፊት መምጣት ስላለባቸው እዚህ ላይ የሚያስፈልገኝ አድቫይስ ነው። ስለዚህ አድቫይስ ደግሞ ምንድን ነው? ናውን ነው ማለት ነው። ስለዚህ አድቫይስ ስንል ናውኑን እየተጠቀምን እንደሆነ ማረጋገጥ እንችላለን። አድቫይዝ ስንል ደግሞ ወርዱን ቨርቡን ወይም ደግሞ የቃሉን ድርጊት ገላጩን ነው የምንጠቀመው ማለት። ስለዚህ ከዛ አንግል እንድታዩት ነው። እስኪ ምሳሌዎችን እናያቸው። የቅድሙ ጥያቄ አለ what do you advise me to improve my English or can you give me some advice
to improve my English ይላል። ስለዚህ እሱን አይተን ለዛም ምክር እንስጥ። I think you should read short stories and fictions. I think you should read short stories and fictions. ስለዚህ እዚህ ጋር what the person thinks is a good idea to improve one's English ነው። ስለዚህ አንድ ሰው እንግሊዝኛውን ማሻሻል ከፈለገ እንደኔ ይሄን ብታደርግ ይሻላል የሚል ነገር አለ። Number 2, in my opinion, you had better watch films regularly. በተደጋጋሚ ፊልሞችን ማየት አለብህ፣ ብታይ ታሻሽላለህ። Number 3, in my view, you ought to practice speaking and writing. ስለዚህ መለማመድ አለብህ በተደጋጋሚ ነው፣ ከፕራክቲስ የሚመጣ ነገር ነው እያለ ነው የመክረው። Number 4, I think you shouldn't be afraid of making mistakes when you speak and write. እዚህ ጋር ምንድነው ለማሻሻል ከፈለክ እሳሳታለሁ ብለህ መፍራት የለብህም። because mistakes are stepping stones to learning. ለመማር መሳሳት አለብኝ፣ ከስህተቴ እየተማርኩ እያሻሻልኩ ነው እንጂ የምመጣው ስህተት እሰራለሁ ብዬ ከመናገር ወይም ከመጻፍ ከታቀብኩ ምንም አይነት ለውጥ እንደማያመጣ ለማሳየት ፈልጎ ነው። ስለዚህ should, shouldn't, ought not to, had better not እነዚህን በምንጠቀምበት ጊዜ we are using them in order to give advice. ጠቃሚ ይሆናል ለሰዎቹ። ይሄ ነገር ቢያደርጉት ጥሩ ነው፣ ይሄን ነገር ደግሞ ማድረግ የለባቸውም ብለን ስናስብ አድቫይስ ነው። አድቫይስን ደግሞ በዚህ አይነት መልኩ መግለጽ እንችላለን። እዚህ ላይ ኤንቢ ተብላ የተገለጸቻለች። ኦቱ እና ሹድ በአብዛኛው ምንድን ናቸው? ኢንተርቼንጀብል ናቸው። ኢንተርቼንጀብል ስንል አንዱ አንዱን መተካት ይችላል። but for some special case, for example, moral obligation ምንላቸው ለመግለጽ ስንፈልግ ለሞራል ኦብሊጌሽን ገለጻ ኦቱ ቅድሚያ ይሰጠዋል። ምርጫ አንዳንድ ጊዜ ምርጫዎች ላይ ፈተናዎች ላይ አንዳንድ ወረቀቶችን አይታችሁ ከሆነ ምርጫዎቹን ስታዩ ሁሉም ይኖሩና የትኛውን ነው መምረጥ ያለብኝ የሚል ውዝግብ ውስጥ ይገባል። ስለዚህ አሁን ደግሞ choose the correct answer ቢሆን ኖሮ ትክክል የሆነውን መልስ መምረጥ የምንችልበት ፖሲቢሊቲ ነበር። ነገር ግን choose the best answer ነው ደግሞ እንትኖች ላይ የሚሰጠው ኢንስትራክሽን። ስለዚህ አንዱን በጣም የተሻለውን በጣም ትክክል የሆነውን ነው መምረጥ ያለብን። ስለዚህ ያ ሐሳብ ሞራል ኦብሊጌሽን መሆኑን ካረጋገጥንና ከተሰጡት ምርጫዎች ውስጥ ደግሞ ኦቱ ካለ ኦቱ should be given priority። ቅድሚያ መስጠት ያለብን ለማን ነው? ኦቱ ነው። አሁን ጥያቄው ምንድነው? how do I know that whether a given idea is moral obligation or not? ሞራል ኦብሊጌሽን መሆኑንና አለመሆኑን በምን ማረጋገጥ እችላለሁ? በምንስ ማወቅ መለየት እችላለሁ ነው። ሞራል ስንል ምን ማለታችን ነው? ከህሊና ጋር የተገናኘ ነገር ነው። ከህሊና ጋር ማለት ማንም የሚከሰን የለም፣ ነገር ግን ህሊናችን ይወቅሰናል ወይም ደግሞ ማህበረሰቡ ተቀባይነት የሌለው ነገር መሆኑን ይገልጽልናል ማለት ነው። ለምሳሌ ሞራል ኦብሊጌሽን ስንል የመጀመሪያውን እዩት። ሳምሶን ought to support his grandmother as she has nobody to help her. ስለዚህ ምንም የሚረዳት ሰው ስለሌለ፣ ምንም የሚረዳት የሚያግዛት ሰው ስለሌለ ሴት አያቱን መደገፍ አለበት። ይሄ ምንድነው? የሞራል ኦብሊጌሽኑ ነው። ሞራል ኦብሊጌሽን ማለት ምን ማለት ነው? የማህበረሰቡ ወይም ደግሞ የህሊና ጥያቄ ስለሆነ ማለት። ስለዚህ በዛ መልኩ ነው። ሁለተኛው we ought to obey our parents። ወላጆቻችን መታዘዝ አለብን። አሁን ወላጆቻችን ስላልታዘዝን ማንም የሚከሰን የለም፣ ግን ለህሊናችን ወላጆቻችን ወልደውናል፣ አሳድገውናል። ስለዚህ ለነሱ መታዘዝ አለብን። ስለዚህ ህብረተሰቡ የሚደግፈው ነገር ወይም ደግሞ ሞራሊ ራይት ኤንድ ሮንግ የምንለው ነገር ስለሆነ ስለዚህ ሞራል ኦብሊጌሽን ካለና ምርጫዎች ውስጥ ደግሞ ኦቱ ካለ፣ ኦቱ ሳይኖር ሹድ ካለ ምንም ጥያቄ የለውም፣ ሹድን እንመርጣለን ከሌሎች ውስጥ ሞራል ኦብሊጌሽን ከሆነ። ነገር ግን ሹድም ራሱ ኖሮ ኦቱ ካለ ኦቱ is number 1 in order to express moral obligation ብለን ልናስብ እንችላለን። ስለዚህ ይህን ከዛ አንግል እንድታዩ ትፈልጋለሁ። የሚቀጥለው ሴክሽን modal auxiliary verbs that are useful so as to express permission ስንል ፈቃድ ከሰዎች ስንፈልግ
ይሄን ደግሞ በሌላ አገላለጽ ምን እንላለን? Requests are questions that are asked politely when we want something or favor from another people ማለት ሰዎች ለኛ ውለታ እንዲውሉልን ወይም የሆነ ነገር እንዲያደርጉልን ስንፈልግ የምንጠይቃቸው በትህትና የምንጠይቃቸው ጥያቄዎች ምን ይባላሉ? ሪኩዌስት ይባላሉ። ስለዚህ ሪኩዌስትን ስናነሳ ደግሞ ሞዴል ኤክስለሪ ቨርቦች ኮመን ናቸው። ስለዚህ ኮመን ከሆኑት ውስጥ ሶስቱን ነጥለን እናያቸው። ኩድ፣ ካን እና ሜይ። አሁን ፐርሚሽን ስንጠይቅ ፐርሚሽን ሜይ ቢ አክሰፕትድ ኦር ሪፊውዝድ፣ ፈቃዳችን ተቀባይነት ሊያገኝ ይችላል ወይም ደግሞ በተለያየ መንገድ ተቀባይነት ላያገኝ ይችላል። ስለዚህ how can we respond and how can we ask for permission? by the way እንደዚህ አይነት ሞዴል ኤክስለሪ ቨርቦችን በምናይበት ጊዜ ከሁለት አንግል ነው። አንዳንድ ጊዜ ከግራመር አንጻር እናያቸዋለን። ሁለተኛው ደግሞ ኮሚኒኬሽን አክቲቪቲ ላይም እንደዚህ አይነት ጥያቄዎችን በምንጠይቅበት ጊዜ how can we provide suitable responses to the given questions የሚለውንም ነገር በደንብ የሚያሳይበት መንገድ ስላለ እሱን እስኪ እንየው። እዚህ ላይ መስመር በመሃላቸው አለ። በመሃላቸው ያለው መስመር ምንድነው? አንደኛው ላይ permission accepted, permission granted, second one permission refused, permission rejected ሳያገኝ ሲቀር። ነገር ግን ሪጀክት ስናደርግ አንድ ሰው ጠይቆን ጥያቄውን በተገቢው መልኩ ወይም ደግሞ በፈለገው መልኩ መመለስ አንችል ስንቀር ምን ያስፈልጋል? we have to be politeness is needed። ስለዚህ ፖላይት ለመሆን ደግሞ ምን ያስፈልገናል? expressions like I'm sorry, I'm afraid የሚሉትን ብዙ ጊዜ እንጠቀማለን። ስለዚህ ለዛም ነው እንደዚህ የምንጠቀማቸው ስላላደረግንለት። ግራንትድ ከሆነ ግን ምንም ችግር የለውም፣ የፈለግነውን ኤክስፕሬሽን መጠቀም እንችላለን። for instance, could I use your cell phone? Yes, you can. Or certainly. Yes, of course. There you are. Here you are. So there you are እና here you are በምንልበት ጊዜ ደግሞ ያውና አለህ ነው። there you are. here you are ደግሞ ይሄው ካጠገቤ ነው ያለ፣ አንስተህ መጠቀም ትችላለህ የሚል ሴንስ አለው ማለት። አሁን ይሄን የተጠየቀውን ነገር ባይችልስ? I'm sorry you can't። በቃ አዝናለሁ አልችልም። I'm afraid it isn't charged። አሁን እዚህ ጋር ለምን እንደከለከል ነው ወይም ደግሞ ለምን እንዳልሰጠ ነው ሪዝን ብናደርገው ደግሞ የበለጠ ኮሚኒኬሽናችንን ስሙዝ ያደርገዋል ማለት ነው። ስለዚህ እዚህ ላይ ኩድ የሚለውን ተጠቅሜ ጥያቄ ስጠይቅ ወይም ደግሞ ሪኩዌስት ፐርሚሽን በምጠይቅበት ጊዜ የተሰጠኝ መልስ በራሱ በኩድ አይደለም ነው። የተሰጠኝ መልስ በካን ነው። በኩድ ተጠይቆ በካን ነው የሚመለሰው። ስለዚህ ይሄንም when we are asking for permission using could, the response can be given using can instead of could። በኩድ ሳይሆን በካን ነው የሚገለጸው የሚለውን ነገር ይሄን በደንብ ማጤን ያስፈልጋል። ሜይን ደግሞ በዚሁ ፐርሚሽንን ለመግለጽ እንጠቀምበታለን። excuse me, may I borrow your laptop? Excuse me, may I borrow your laptop? Certainly, go ahead. Surely, accepted ነው። ስለዚህ may. Of course you may. Can be another option. አሁን ባይቀበሉስ? I'm afraid you may not. I'd rather you didn't. Sorry, I'm using it. ስለዚህ እንትን እየሰጠ ምክንያቱን እየሰጠ እኔ እየተጠቀምኩበት ስለሆነ ልሰጥህ አልችልም ወይም ደግሞ ልሰጥህ አልቻልኩም። ነምበር 3 ላይ ስናይ ካን ነው። ካንን ደግሞ ተጠቅመን ፐርሚሽን መግለጽ እንችላለን። Can I read your book? Yes, of course. Why not? Here you are. ሪጀክት ደግሞ ማድረግ ከፈለገ ሶሪ I haven't finished it. እኔ ስላልጨረስኩት ልሰጥ አልችልም ነው። I'm afraid you can't. አዝናለሁ መዋስ አትችልም ነው። ስለዚህ ልታነበው አትችልም ወይ ሌላ ሰው ሊወስደው ነው ወይም ደግሞ ለሰው ማላውስበት ኮንዲሽን ላይ ደርሻለሁ ማለት ነው። ስለዚህ ይሄን በፐርሚሽን ጊዜ በምንጠቀምበት ጊዜ ኩድ፣ ካን፣ ሜይን ተጠቅመን ፐርሚሽን
አክሰፕትድ በሚሆንበት ጊዜ ምን ማድረግ እንዳለብን፣ ፐርሚሽን ሪጀክትድ በሚሆንበት ጊዜ ምን ማድረግ እንዳለብን ከዚህ መረዳት እንደምንችል ማወቅ ይቻላል ማለት ነው። የሚቀጥለው ሴክሽን ፖሲቢሊቲ ነው። ፖሲቢሊቲን ስናስብ ሜይ፣ ማይት፣ ኩድ ዋት ዳዝ ፖሲቢሊቲ ሚንስ? ፖሲቢሊቲ ማለት ምን ማለት ነው? አንድ ነገር ስለመሆኑ እርግጠኞች አይደለም። ዊ አር ኖት ሰርተን አባውት ዳት በት ዊ ካን ቶክ አባውት ኢት ዋት ኢዝ ፖሲብል። ሊሆን ይችላል ያልነውን ነገር ግን እንናገራለን። ሶ ዜር አር ሰም ኢንዲኬተርስ that show that a person is talking about possibility። እርግጠኛ ስላልሆነው ነገር ሊሆን ይችላል ብሎ ስላሰበው ነገር አንድ ሰው እየተናገረ መሆኑን ለማረጋገጥ አንዳንድ ጠቋሚዎች አሉ። For example, I'm not certain, I'm not sure, I have no idea, but ብሎ ከጀመረ በእርግጠኛ ስለሚያውቀው ነገር ሳይሆን ስለመሰለው ነገር ሊነግረኝ እየተዘጋጀ መሆኑን መገንዘብ እችላለሁ ማለት ነው። ስለዚህ አንዳንድ ጊዜ ደግሞ I haven't decided yet፣ እስካሁን አልወሰንኩም። ምን ልታደርግ አስበሃል? እስካሁን አልወሰንኩም ካለ ነገር ግን እንደዚህ ላደርግ እችላለሁ። What are you going to do in the afternoon? I haven't decided yet, but I may visit a friend። ስለዚህ I may visit a friend የሚለው I haven't decided yet ከሚለው ኢንዲኬተር ጋር ጥቅም ላይ ስለዋለ ሰውየው ምንድነው ማለት የፈለገው ማለት ነው? Perhaps I will visit a friend። So I may visit a friend is equivalent to perhaps I will visit a friend። ስለዚህ አሁን እዚህ ላይ በምንድን ነው የገለጽኩት? ፊውቸር ፖሲቢሊቲ ነው። ከሰዓት በኋላ ስለማደርገው ነገር ጠዋት ላይ እያወራን ከሰዓት በኋላ ስለማደርገው ነገር ማለት ነው። አሁን እዚህም ላይ እንደምታዩት ፖሲቢሊቲ እና የተሰጡት መንገዶች ምሳሌዎች ላይ የምታዩቸው I'm not certain, I haven't decided yet, I don't know, I'm not sure የሚሉ ነገሮች አሉ። እነዚህ ካሉ we are sure that the person is going to talk about possibility rather than certainty። አሁን certainty ላይ ደግሞ ስንመጣ የምናየው ነገር አለ። ስለዚህ አሁን እዚህ ላይ እስኪ ምሳሌዎችን እናያቸው። Where is Asim? I'm not certain. እርግጠኛ አይደለሁም አለ። But she might be playing volleyball. አሁን እዚህ ላይ ምን ማለት ነው? I'm not certain ካለ በኋላ she might be playing volleyball አለ። She might be playing volleyball. Perhaps she is playing volleyball። ምናልባት እየተጫወተች ሊሆን ይችላል የመረብ ኳስ የሚለውን ነው የሚያሳይ። Next example, what are you going to do in the afternoon የሚለው ቅድም የነገርኳችሁ ማለት ነው። I haven't decided yet, but I may watch television። ይሄ ማለት ነው perhaps I will watch television። ግን እስካሁን ቴሌቪዥን አያለሁ ብዬ አልወሰንኩም። ሌላም ነገር ላደርግ እችላለሁ፣ ቴሌቪዥንም ላይ እችላለሁ የሚል ነገር አለው። ሶስተኛውን እንደምታዩት Who is the man talking to ትዕግስት? I don't know, but he could be her uncle። አሁን እዚህ ጋር ፕሬዘንት ፖሲቢሊቲ ነው። ቀደም perhaps I will watch ሁለተኛው ላይ ያለው ምንድነው? ፊውቸር ፖሲቢሊቲ ነው ያሳየኝ። ሶስተኛው ላይ ግን ያለው ፕሬዘንት ነው። አንደኛው ላይ ያለው ፕሬዘንት ነው። ስለዚህ ኩድ፣ ሜይ፣ ማይት ሊተካኩ ይችላሉ። የሚገልጹት ደግሞ ፕሬዘንት ኦር ፊውቸር ፖሲቢሊቲ ነው። ፕሬዘንት ኦር ፊውቸር ፖሲቢሊቲን ይገልጻሉ ነው። አሁን እዚህም ላይ እንዳያችሁት I don't know, he could be her uncle። አጎቷ ሊሆን ይችላል ግን አላውቅም። አሁን እዚህ ላይ መጠንቀቅ ያለብን ኔጌቲቭ በምንጠቀምበት ጊዜ እና ፖሲቢሊቲ ለመግለጽ በምንጠቀምበት ጊዜ ሜይ ኖት እና ማይት ኖትን ብቻ ነው ለፖሲቢሊቲ የምንጠቀሙ። ኩድ ይወጣል ከነዚህ ግሩፕ፣ ኩድ ከነዚህ ቦታ ይወጣል። ምክንያቱም ኩድንትን በምንጠቀምበት ጊዜ ሌላ አይነት ትርጉም ይዞ ስለሚመጣ ትርጉሙ ስለሚቀየር couldn't can never be used to express possibility
አይዘር ኢን ዘ ፊውቸር ኦር ኢን ዘ ፕሬዘንት። ፕሬዘንትም ላይ ፊውቸርም ላይ ለመግለጽ ኩድንትን መጠቀም አይቻልም። ምክንያት ሌላ ትርጉም ይዞ ስለሚመጣ ማለት ነው። የዛሬው ሌሰን 6 ዲስካሽናችን በዚህ ላይ ይጠናቀቃል። አሁን እነዚህን ደግሞ ገለጻ የተደረገባቸውን ነገሮች ደግሞ የበለጠ አንደርስታንድ ማድረጋችሁ ቼክ እንድታደርጉ በፈተና መልክ እናዘጋጅላችኋለን። ወይም ደግሞ ቴሌግራም ቻናላችን ላይ ጥያቄዎችን አዘጋጅተን ስለምንለቅላችሁ እዛ ቦታ እየገባችሁ ራሳችሁን ግንዛቤያችሁን እንድታረጋግጡ የት ቦታ ላይ ጥሩ ግንዛቤ አለኝ፣ የት ቦታ ላይ ቀርቶኛል የሚለውን ነገር እያያችሁ ከዛ በኋላ ከቀራችሁ እንደገና ተመልሳችሁ ቪዲዮዎቹን እያያችሁ እንደገና ማስተካከልና ጋፓችሁን መሙላት እንደምትችሉ አድቫይስ መስጠት እፈልጋለሁ።